ምንድን ነው እንግዲህ እንደምናውቀው የእስራኤላውያን ወይም ደግሞ የአይሁድ ሕግ አለ። እነዛን ሕግ የክህነት ሕግ አለ። ሕጉና የክህነቱ ስርዓት የማይለያዩ እንደሆኑ ባለፈው ትምህርታችን አይተናል። የአይሁድ ካህናት እንደ ማንኛችንም ማንም በቃ ካህናት ያው ሰዎች ናቸው አይደለ? እግዚአብሔር ጥበብን እግዚአብሔር ቅባትን መቀባትን እግዚአብሔር እነርሱን ለተለየ አገልግሎት መለየቱን ከማስታወቁ ሌላ በሰውነት ላይ የተለየ ነገር የላቸውም። ስለዚህ ምንድን ነው የሚሞቱ ናቸው። ሞት ይይዛቸዋል፣ ሞት ይገድባቸዋል። ስለዚህ በሞት የሚያበቃ ነው ማለት ነው የብሉይ ኪዳን ክህነት ወይም ደግሞ የአይሁድ ክህነት። ክህነቱ እየተቀያየረ ይመጣል እንጂ በአንድ ሰው ዘላለማዊ ሆኖ የሚቀጥል ወይም ደግሞ የሚኖር አይደለም። ስለዚህ ሕያው ሆኖ እንደሚኖር የተመሰከረለት የመልከጼዴቅ የተባለው ትውልዱ መድረሻው እና መነሻው የማይታወቀው በዛ ምሳሌነት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ መልከጼዴቅ ሆኖ የሚኖር ካህን የማይሞት ለዘላለም ካህን የሆነ እንደሆነ ያሳየናል ማለት ነው። እዚህ ቁጥር ስምንት ላይ በዚህስ የሚሞቱ አለ በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ራሱን መስዋዕት አድርጎ አቀረበ። ራሱ መስዋዕት አድርጎ አቀረበ። ሕይወቱን መስዋዕት አድርጎ አቀረበ። በአባቱ ፊት መዓዛ፣ መልካም መዓዛ፣ መልካም ሽታ ሆኖ አቀረበ። ሞት ሊይዘው ስላልቻለው ሞትን አሸንፎ ተነሳ። ስለዚህ እሱ ሞት ሊይዘው የማይችል ነው እና ዘላለማዊ ነው እና ከዛ የተነሳ ባለፈው እንዳልነው የክህነቱን አመጣጥ ሰብሮታል። ቺዝ ምን ማለት ነው? የሌዊን ዘር ክህነት ይዞ የመጣ አይደለም። እንደርስበታል። እሱ የሌዊ ዘርም ያለው አይነትን አመጣጥ ይዞ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ ክህነቱን የያዘው ማለት ነው። ምንድን ነው እዚህ ቁጥር ዘጠኝና አስር ላይ ይህንም ለማለት ሲፈቀድ አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል። መልከዘዴግ በተገናኘው ጊዜ ገና በአባቱ ወገብ ነበርና ይለናል ማለት ነው። ማለት ሌዊና ከሌሎች አይሁዳውያን በሙሉ አንድ አስረኛው እንግዲህ የሌዊ ነገድ አለ ለብቻ አይደለ ክህነት የሚወጣበት ማለት ነው። ሌዊ ዘር አለ አንድ ቤተሰብ ሆኖ የሚመጣ ማለት ነው እና ከዛ ውስጥ እንግዲህ የአይሁዳውያን በሌሎች አይሁዳውያን በሙሉ ያው አስራትን አንድ አስረኛውን የሚሰበስቡ የእርሱ ዝርያዎች የሆኑ ካህናት በአብርሃም አማካኝነት የገቢያቸውን አንድ አስረኛ ምን ያደርጋሉ ማለት ነው ለመልከጼዴቅ ሰጥተዋል። በማማካኝነት በአብርሃም አማካኝነት አሁን ትክክለኛው ስጦታ ለትክክለኛው ካህን የማድረግ መንፈሳዊ አገልግሎት ነው። ስለዚህም ምንድን ነው ይሄ የሆነበት ምክንያት? አብርሃም መልከጼዴቅን በተገናኘው ጊዜ ያው እንደምታውቁት ሌዊ በአባቱ ወገብ ጭስ በአባቱ ወገብ የነበረ ምክንያቱም እዚህ ጋር በተገናኘው ጊዜ ገና በአባቱ ወገብ
ነበርና ይላል። ማ መልከ ጼዴቅ በተገናኘው ጊዜ ማን ነው እሱ? በአብርሃም ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል አለ። ማን ነው የሰጠው? ሌዊ። ስለዚህ አሁን ሌዊ ራሱ በሚሞተውና በሚጠፋው ማንነት ላይ እንዳይቀር ሊመጣ ያለውን ነገር ሊያሳይ ስለፈለገ በአብርሃም ወገብ ውስጥ እንደነበር ይነግረናል ማለት ነው። ይህም ሁሉ ምንድን ነው እንግዲህ የዚህ የዕብራውያን መልእክት ጸሐፊ መልእክቱን እየዘረዘረ ነው። በዛ አይነት ሁኔታ አመጣጥ ይዘረዝርና ከሌዊ ከተወለዱት አይሁዳውያን ካህናት ሁሉ የሚበልጥ መሆኑን የመልኬ ጼዴቅን ክህነት ይነግራል ማለት ነው። እና ከነዚህ ሁሉ ምን የሚል ነው? የሚበልጥ ነው። ስለዚህ የሚበልጥ ስለሆነ በዛ ይሸፈናል ማለት ነው። ባለፈው እንደተነጋገር ነው አሮንና ልጆቹ ያው ምክንያቱም በዛ ዘር ውስጥ ያሉት ማለት ነው አስራትን ይቀበላሉ አይደል? ምክንያቱም ያው ሌላው ህብረተሰብ አስራትን ያወጣል ማለት ነው፣ በክህነት ዙሪያ ላለው አገልግሎት ማለት ነው። እና ለካህናቱ አስራትን ሲያወጡ ካህናቱ አስራቱን የሚቀበሉት ምንድን ናቸው? የሚሞቱ ናቸው። እሺ፣ የሚሞቱ ናቸው። በደንብ አድርጋችሁ ስሙኝ፣ አስተውሉኝ። እዚህ ጋር የሚሞቱ ናቸው። ሌዋውያን ካህናትን የሚያገለግሉት ባለፈው ቅድምም ወንድማችን እንዳስታወሰን በሰላሳ በሀያ አምስት ዓመት እስከ ሀምሳ እድሜ ባለው ክልል ውስጥ ነው። እንግዲህ ይሄ አገልግሎታቸውን በሞት ስለሚቋረጥ አገልግሎታቸውን እነዚህ ሰዎች ምን አይሉ ማለት ነው? አይፈጽሙም ማለት ነው። ነገር ግን መልከዜዴቅን በተመለከተ የተናገረው ምንድን ነው? በህይወት እንዲኖር የተመሰከረለት እርሱ ነው። ምክንያቱም ታሪክ በታሪክ ወዴት እንደሄደ፣ የት እንደደረሰ፣ ከየት እንደመጣ ትውልዱ ስላልተነገረ ማለት ነው። ስለዚህም በአሮን ስርዓተ ክህነት የነበሩ ካህናት አስራትን በመቀበል በረከትን በመስጠት ፈንታ ምን ሆነዋል ማለት ነው? በአባታቸው በአብርሃም በኩል አስራትን ሰጥተዋል። ምክንያቱም አሁን አልቀሩም እነሱ በአባታቸው ወገብ ከሰጡ እነሱ ምን ሆኑ ማለት ነው? ሰጪዎች ሆኑ ማለት ነው። ምን ነበሩ እነዚህ ካህናት? ተቀባይ ነበሩ። ምን? አስራትን። አሁን ምን ሆኑ? ሰጪዎች። በምን በኩል? በአብርሃም ወገብ በኩል። ለምን መስጠት አስፈለጋቸው? የእነሱ አገልግሎት የሚያበቃና የሚሞት ስለሆነ፣ ይሄ አገልግሎት ግን ቀጣይና ዘላለማዊ መሆን ስላለበት ሊመጣ ያለውን ነገር ሊያስረዳ ስለፈለገ ማብራራቱን ቀጠለ ማለት ነው የዕብራውያን ጸሐፊ። ስለዚህ አሁን እነዚህ ሰዎች እንግዲህ ተመልከቱ፣ ሟች ሰዎች ናቸው። ሟች ሰዎች ስለሆኑ ለማን ነው የሰጡት ማለት ነው? በህይወት ለተመሰከረለት። አስራትን ማውጣት አስፈልጓቸዋል። የሚገባል ስለሆነ በህይወት ለተመሰከረለት የሚገባ ስለሆነ በግልጥ የመልከጼዴቅ ማዕረገ ክህነት በብዙ መልኩ ከአሮን ክህነት ብልጫ ያለው እንደሆነ ስለመሰከረልን፣ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስን ስርዓተ ክህነት ብልጫ እንደሚያሳይ ያስረዳል ማለት ነው። ወደ ቁጥር 11 ስንመጣ እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ይኸውላችሁ አሁን ቅድም አስተውሎ ያልኳችሁን ነገር እናመጣዋለን ማለት ነው። ምን አለ? እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ አለ። በማ ክህነት? በሌዊ ክህነት ምን ተመስርቷል? ህግ ተመስርቷል። ስለዚህ በሌዊ ክህነት አማካይነት የተመሰረተ ምን አለ ማለት ነው? ህግ አለ ማለት ነው።
ተቀብለዋል አለ። ምክንያቱም በዛ የተመሰረተ ክህነትህ ተቀብለዋል። በዚያ ክህነት ፍጹምነት የተገኘ ቢሆን አለ እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? የአሮን ክህነት ሕያው ከሆነ የአሮን ክህነት መልካም ከሆነ ይህንን ነገር ትንሽ ወደኋላ መተን ብናየው በጣም ደስ ይለኛል። ምን እንደሚመስል ምን እንደሚመስል የብሉይ ኪዳኑን ሀሳብ ትንሽ አንዳንድ ሀሳቦችን ብሰጣችሁ በጣም ደስ ይለኛል። ምንድን ነው ወደዛ ታሪክ ስንመጣ የብሉይ ኪዳን ወደ ብሉይ ኪዳን መተን ወደ እነ አብርሃምን ዘር ቆጠራ ጋር እንምጣ። እስኪ አሁን አብርሃም የማን አባት ነው? የይስሐቅ አባት ነው። ይስሐቅ ደግሞ የማን አባት ነው? የያዕቆብ አባት ነው አይደለም? ያዕቆብ ደግሞ 12 ልጆች ወልዷል። 12 ልጆች ሲኖሩት እነርሱ ምንድን ናቸው? የ12ቱ ነገደ እስራኤል አባቶች ሆነዋል አይደለም? ወደ ብሉይ ኪዳን ስንመጣ ማለት ነው። በደንብ አንብቡት ኦሪት ዘፍጥረት ነው። ስለዚህ ሌዊ አሁን ከአስራ ሁለቱ የያዕቆብ ልጆች እሺ፣ የያዕቆብ ልጆች ስንተኛው ነው? ሶስተኛው ልጁ ነው። እንግዲህ ምንድን ነው ከሌዊ ወደ 380 400 ዓመት በኋላ ነው እንግዲህ ከአራት መቶ ገስ ከአራት መቶ በሉት ያው እንትኑ ስታነቡት ታገኙታላችሁ። ከሌዊ 400 ዓመት በኋላ ነው አደለ ሙሴ የአይሁዳውያን መሪ የሆነው የመጣው ማለት ነው። ስለዚህ አሁን የአይሁዳው መሪን ቢሆን በእግዚአብሔር ተሹሟል። ሙሴ እግዚአብሔር ህዝቡን ነፃ እንዲያወጣ ማለት ነው። እንግዲህ ከእግዚአብሔርም ምን አለ የአይሁድን ህግ ምን ብሏል? ተቀብሏል። ማ ሙሴ የአይሁድን ህግ ተቀብሏል እናውቃለን። ልብ አድርጎ እና በዚያ ጊዜ ምንድን ነበር? በዚያ ወቅት የሌዊ ዘሮች የአይሁድ ህዝብ ካህናት እንዲሆኑ እግዚአብሔር ተናግሯል። በዚህ ውስጥ አብሮ የተናገረ ነው። ስለዚህ ይሄንን የዕብራውያን መልእክትን ሲጽፍ ጸሐፊው የሌዊ ክህነት ሹመት ይለዋል። ልብ አድርጉ፣ የሌዊ ክህነትን ምን አለው? ሹመት ይለዋል። የአይሁድ ህዝብ ህግ የተመሰረተው በዚህ በሌዊ ዘሮች ክህነት ሹመት ነው። ይህንን በደንብ አድርጋችሁ አስተውሉልኝ። ቅድም አመጣዋለሁ ያልኳችሁ ነው። አሁን በሌዊ ዘሮች ክህነት የተሾመ ከሆነ አሁን የሙሴ ታናሽ አሮን የማን ታናሽ ነው? የሙሴ ታናሽ ነው አይደል እንዴ? እርሱ ምንድን ነው? የሌዊ ዘር ነው። ስለዚህ የመጀመሪያው ሊቀ ካህን እንዲሆን ምን ብለዋል ተብሏል ማለት ነው? ተሹሟል። አሁን የዕብራውያን መልእክት ጸሐፊን ሊያስረዳ የሚፈልገውን ነገር እንደ የሌዊ ክህነት ሹመት አይሁዳውያንን ፍጹም ሊያደርጋቸው እንዳልቻለ ነው የሚነግረን። ምን ማለት ነው? ያ ማለት ሰዎችን ማጽደቅና ወደ ደህንነት ማምጣት አልቻለም። ያ የክህነቱ ህግ በዛ አይነት መሰረት የወጣው ህግ ማዝለቅ አልቻለም። ሰዎችን ይዞ ሊሻገር አልቻለም። ሁልጊዜ ኃጢአታቸውን እያሳየ ፍርድን ያመጣል። የሌዊ ክህነት ፍጹም ቢሆን ኖሮ የአሮን ክህነት ሹመት ሳይሆን ምንድን ነው የሚሆን? የመልከ ጼዴቅ የክህነት ሹመት። አሁን የመልከ ጼዴቅ የመጣው የአሮን ክህነት ሹመት ፍጹምነት ስለሌለው አሁን
ዘላለማዊ እንዲሆን እንከን የሌለበት ነገር መምጣት አለበት። የአሮን ክህነት ፍጹም ቢሆን የመልከጼዴቅ ሹመት which is ጌታችን ኢየሱስ ክርስቶስ መምጣት ባላስፈለገው ነበር። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣትና የመልከጼዴቅን ሹመት መያዙ የሌዊ ክህነት ችግር እንዳለበት ያሳያል። ሕዝቡን ወደ እግዚአብሔር ክብር ከማምጣት ይልቅ ፍርድን አብዝቷል። አንድ ሁለተኛ፣ ይሄ ነገር በቀጣይነት እንዳይኖር ሞት ከልክሏቸዋል። ውጪስ ሞት ከለከለ ማለት እንከን አለ ማለት ነው። ሞት የማይዘው መሆን አለበት ሌሎችም በህይወት ለማኖር። አያችሁ፣ እናንተ በህይወት ሳትኖሩ ሰዎች ወደ ህይወት እንዲመጡ መጋበዝ ድካም ነው። የቀመስነውን ህይወት እኮ ይዘን ነው ሌሎችን ወደ ህይወት እንዲመጡ ምን ለምነው። ሳንቀምሰው ሳናጣጥመው እንዴት ለሌሎች ልናሳይ እንችላለን? በውስጣችን እኮ ምጥ ይዘን አርግዘን የምንወልደው ይሄ የተቀበልነው ህይወት ምን አለበት ሰዎች ባዩልን ይህን የመሰለ ህይወት ብለን የጓጓንለትን ህይወት እኮ ነው ለሰዎች የምንነግረው። ያ የጓጓንለትን ህይወት ለሰዎች ለመንገር እኮ እኛ መኖር አለብን። እንዴት ሰው ያልቀመሰውን ያላየውን እንዴት ይናገራል? ቢናገርም ዘላቂ የሆነ ነገር በነዛ ሰዎች ልብ ውስጥ ሊኖር አይችልም። ስለዚህ ሕያው የሆነው ሊቀ ካህን ማሻገር ይችላል፣ ሕያው ነውና። ሞት ከያዘው ግን ዘላለምነት በውስጡ ስለሌለ ሊያሻገር አይችልም፣ ሊያሻገር አይችልም። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክህነት ሊቀ ካህንነት ወይም ደግሞ የመልከ ጼዴቅ ክህነት ምን ብሏል ማለት ነው? አስፈልጓል ማለት ነው። የመልከ ጼዴቅ ክህነት ከአሮን ክህነት የሚልቅ ሆኖ ተገኝቷል። ፍጹምነት የጎደለው ስለሆነ በራሱ የመልከ ጼዴቅ ክህነት መምጣቱ በራሱ የአሮን ክህነት ጉድለት እንዳለው ያሳያል። ባይኖረው ሊመጣ አይችልም። የአሮን ስርዓተ ክህነት ጠባዩ ራሱ አላፊ ነው። ስራው እንከን ተገኝቶበታል። የአሮን ክህነት ለአእምሯችን፣ ለልባችን ዘላቂ እረፍትን አይሰጥም። ያልሰጠ ነው ለብዙዎች። የሚሰዋው ወደ እግዚአብሔር ሊያቀርብ ያልቻለ ክህነት መሆኑን እናየዋለን። በዚህ ውስጥ የዚህ ፍጹምነት የማጣቱ ሁኔታ የመልከ ጼዴቅን መምጣት የሚያረጋግጥ ይሄም ሌላ የተባለ ከሌዊ ክህነት ያልሆነ ለብቻ ፍጹምነቱን ይዞ የተገኘ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከእርሱ በፊት የነበሩ ሁሉ ካህናት ተብለው በብሉይ ኪዳን የተዘረዘረላቸው ሁሉ ክህነታቸው ምንድን ነው? ፍጹምነት የጎደለው። ስለዚህ ፍጹምነት ይጎድሏቸዋል ማለት ነው። በክህነታቸው የሚያገለግሏቸውን ነውርና ነቀፋ የሌለባቸው አድርጎ በእግዚአብሔር ፊት ለማቅረብ ምንድን ናቸው? ኃይል ያነሳቸው፣ ያልተቻላቸው፣
ሆነው እናገኛቸዋለን። እኛን በእግዚአብሔር ፊት ፍጹማን አድርጎ ለማቅረብ የተቻለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው። እርሱ በእግዚአብሔር ፊት ሊያቆመን እግዚአብሔር የሰጠን የዚህ እውነተኛ ካህን የክህነት አገልግሎት ተጠቃሚዎች እንድንሆን የእግዚአብሔር ልጆች ሆነን ተወለድን። በእግዚአብሔር ፊት የእግዚአብሔር ልጆች ሆነን እንድንታይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕያው ባይሆን ኖሮ ሕያዋን ባልሆንን ነበር። ሞት ይዞት ቢሆን ኖሮ ከአሮን በምን ይለያል? እሱ ግን ሞት ሊይዘው አልቻለም። ክብር ለእግዚአብሔር ይሁን። ስለዚህ ቃሉን የምንታዘዝ ከሆነን አሁኑኑ ወደዚህ ሊቀ ካህን መቅረብ አለብን። ሰው ሲገባው እኮ ራሱን ለካህን ያስመረምራል እኮ አይደለም እንዴ? ሲገባው እንደዛ ነው። ይሄ እውነተኛ ሊቀ ካህን ስለሆነ ወደ ክርስቶስ እንምጣ። የሰውነትን ድካም ያውቋል። የአምላክነቱን ይቅርታ ደግሞ ያውቀዋል። እሱ ሰውም አምላክም ነው። በሰውነቱ ድካማችንን የሚሸከም ይቅር የሚያስብል፣ በአምላክነቱ ይቅር የሚል እንዲህ አይነት አምላክ ስላለን በጣም ደስ ይለናል። እንዲህ አይነት ሊቀ ካህን ስላለን በጣም ደስ ይለናል። ወገኖች ይሄ እኮ እውነቴን ነው የምላችሁ፣ የማይገኝ እኮ እድል ነው። ይሄ ሲገባን ምን አይነት እድል እያለን እንዳልተጠቀምንበት ነው። ሰዎች አምላክነቱን ብቻ ያዩና እላይ ሰቅለውት ክርስቶስን ወዳጃቸው እንደሆነ አንዳንድ ጊዜ ይረሱታል። አንዳንዱ ደግሞ የኔ ቢጤው ያሳንሰው፣ በቃ ወዳጅነቱን ሰውነቱን ብቻ ያይና ደግሞ አምላክነቱን ደግሞ እንደረሳ እሱም የእግዚአብሔር ልጅ እንደሆነ እኩል ይናገራል። የእግዚአብሔር ቃል ግን ባላንስ ያደርጋል። የእግዚአብሔርን ቃል እያጣጣምን እንድናየው ነው የእግዚአብሔር ቃል የሚነግረን። ቁጥር 12 ጋር ስንመጣ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ ምንድን ነው? የግድ ነውና። ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። እስኪ እስከ ቁጥር 14 ልዝለቀው። ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። ምክንያቱም ይሄ ሕግ ምንድን ነው ብያቸዋለሁ። ከክህነቱ ጋር የመጣ ሕግ ነው ብያቸዋለሁ። ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይህ ነገር የተነገረበት እርሱ በሌላ ወገን ተካፍሏልና፣ ከዚያም መሠዊያውን ያገለገለ ማንም የለም፣ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህም ነገድ ሙሴ ምንም እንኳ ስለ ክህነት አልተናገረም ይለናል። አሁን በጣም የሚገርም ነገር ነው። ክህነቱ ሲለወጥ ህግ ደግሞ ሊለወጥ የግድ ነውና፣ አስተውላችሁ ታውቃላችሁ? ይሄንን ስለ ክህነቱ ካወራችሁ በትክክል ክህነቱ አስፈላጊ አይደለም፣ ያ በሞት የተያዘ ነው ብለን የምናወራ ከሆነ ከክህነቱ ጋር ምኑ መቀየር አለበት ነው የሚለን ህጉ መቀየር አለበት። ምክንያቱም በዛ ህግ መሰረት ዘላለማዊ የሆነው ሊቀ ካህንን ፊት አያደርገውም። ስለዚህ ህጉ ለዛ አፕላይ አያደርግም ማለት ነው። ስለዚህ ብቻ አይደለም፣ የሌዊ የክህነት ሹመት መለወጥ ካለበት የአይሁድ ህግ መለወጥ ሊኖርበት እንደሆነ ይነግረናል ማለት ነው። ምንድን ነው ምክንያቱም? ምክንያቱም ህጉ የተመሰረተው በዚያ ክህነት ላይ በመሆኑ ማለት ነው። ይህ ሁሉ የተነገረለት ካህን
እንግዲህ ይሄ መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ዘላለማዊ ካህን ይሄ የክርስቶስ ክህነት ሹመት በስጋዊ ሕግ መሰረት ወይም እንደ ሌዋውያን ክህነት በስጋ በመወለድ ላይ የተመሰረተ አይደለም፣ አይደለም። በዛ መልክ የመጣ አይደለም። የክርስቶስ ክህነት የተመሰረተው በማይሻል ህይወት ኃይል ላይ ነው ወገኖቼ፣ የማይሻል ነው። ቁጥር 16 ምክንያቱም ስጋዊ ህግ አለ፣ እንደገና ደግሞ የሌዊ ክህነት አለ። ስለዚህ በስጋ መወለድ ላይ ምን ያደርጋል? አይደለም፣ የተመሰረተ አይደለም። አስቀድሞ እሱ የማን ልጅ ነው? የእግዚአብሔር ልጅ ነው። የተመሰረተው በማይሻል ህይወት ኃይል ላይ እንደሆነ ያሳየናል። ምንድን ነው? ብሉይ ኪዳን ላይ ያ ህግ አፕላይ እያደረገ ሲኖሩ በህይወት እንዳሉ ነገር ሁኔታዎችን፣ የሚደረጉትን ነገሮች፣ ስራዎቻቸውን እናይ ነበር። ይህ ማለት ምንድን ነው? በህይወት ኖረዋል አይደለም። በኋላ ምን ሆነዋል? ሞተዋል። ክርስቶስ ግን ለዘላለም በህይወት የሚኖር የሌዋውያን ክህነት የተመሰረተው በውጫዊ ህግ ደንብ ላይ የተመሰረተ ነው። የክርስቶስ ክህነት የተመሰረተው ግን በውስጣዊ መንፈሳዊ ኃይል ነው። ስለዚህ በዛ ላይ የተመሰረተ ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ የክህነት አመጣጡ ከብሉይ ኪዳን ከሌዊ ክህነት በጣም እጅግ እጅግ አድርጎ የሚበልጥ ሆኖ እናገኘዋለን። የተለየ ሆኖ እናገኘዋለን። ይሄ ሕያውነቱን የሚያሳይ ሕያውነቱን የሚያረጋግጥ እንደሆነ በዚህ ውስጥ እናያለን ማለት ነው። እንግዲህ ምንድን ነው የክርስቶስ ክህነት? ራሱ መሰረቱ የሌዋውያን ክህነት አይደለም፣ ቅድም እንደተነጋገር ነው ማለት ነው። ምክንያቱም የመልከ ጼዴቅን የያዘ ስለሆነ ማለት ነው። በመልከ ጼዴቅ ሹመት ደግሞ ዘላለማዊነትን የሚያሳየን እንደሆነ የእግዚአብሔርን ቃል አይተናል ማለት ነው። ከዚህ ጋር አያይዤ ልነግራችሁ የምፈልገው ነገር ምንድን ነው? የዚህ የስርዓተ ክህነት ህግ መለወጥ ማለት የብሉይ ኪዳኑ ማለት ነው የህግ ለውጥ እንዲኖር ግድ ነው፣ ያስገድዳል። ለምንድን ነው የሚያስገድደው ያላችሁ እንደሆነ፣ ምክንያቱም ክርስቶስ በሙሴ ህግ ማንም ወደ ክህነት አገልግሎት ከማይጠራበት ከይሁዳ ነገድ መሆኑ ግልጽ ነው። አሁን ከይሁዳ ነገድ ካህናት ወጥተዋል? አልወጡም። በብሉይ ኪዳን ላይ የወጡት የተባለው ከሌዊ ነገድ ነው። ስለዚህ ከሌዊ ነገድ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከይሁዳ ነገድ ነው። ስለዚህ ምን ሆነ ማለት ነው? ከዚህ ነገድ ለክህነት በመጠራቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ውጪስ ከይሁዳ ነገድ ማለት ነው ምን ሆነ ማለት ነው? የሙሴ ህግ ለውጥ ተደርጓል። ምክንያቱም ህጉ ከሌዊ ነገድ ነው የሚለው። አሁን ግን ከይሁዳ ነገድ ስለመጣ ለውጥ ተደርጓል። የሚገርም ነው። አንድ ጊዜ ከዚህ ጋር ይሄንን ሀሳብ እንዳላቋርጠው
በዚሁ 15 እስከ 17 ድረስ እንየው አንድ ጊዜ። ምናልባት ከበዛብን እንተወዋለን፣ ግን ከዚህ ጋር አብሮ እንዴት መሄድ ስለሆነ እንዳንጠለጥለው አልፈልግም። አሁን ለውጥ መደረጉ ምን ሆነ ምን አለን ማለት ነው? በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ብሎ ይመሰክራልና ይላል። ቁጥር 17 ድረስ ልምጣና እናቆመዋለን። እንደ መልከ ጼዴቅ ለዘላለም ካህን የሆነ የሚመሰከርለት ማለት ነው። ስለዚህ ከዚህ የተነሳ ምን ሆነ ማለት ነው? ጌታችን ኢየሱስ ክርስቶስ በስጋ ልደቱ ከይሁዳ ነገድ ሆኖ ከይሁዳ ነገድ ነው አይደል? ማቴዎስ ወንጌልን አንብቡት። ሰዓት ስለሄደ ቶሎ ቶሎ ነው የምለው። ከይሁዳ ነገድ ነው። ከይሁዳ ነገድ ሆኖ ግን ሕጉን ሰበረ። ምን ተባለ? ካህን ተባለ። ማ? ጌታችን መድኃኒታችን ኢየሱስ ክርስቶስ። ማንም ካህን ተብሎ እኮ አይታወቅም። ስለዚህ ካህን ተብሎ ተጠርቷል። ነገር ግን ክርስቶስ እንደ መልከ ጼዴቅ ያለ ካህን ሆኖ በዛ ምሳሌ፣ በመልከ ጼዴቅ ምሳሌ የመጣ ካህን ምን አለ? ይሄ ሞት የያዛቸውን ሞት የከለከላቸውን አሁን እሱ ካህን ሆኖ በስጋ ወራት ብቻ እንደሆነ እነሱ በስጋ ወራት ባላቸው ነገሮች ሰዎች ይታዘዙላቸዋል። ከዛ በኋላ ይሞታሉ። ከዛ በኋላ ተተኪ ካህናትን የምትደነግገውን ስጋዊ ትእዛዝ ይከተላሉ ማለት ነው። እንዴት እንደሚሾም ማለት ነው። እሱ ግን ይህንን ትእዛዝ ይህንን ስጋዊ ትእዛዝ የሚከተል ካህን አይደለም። በተቃራኒው ምንድነው? ክርስቶስ ፍጻሜ የሌለው የህይወት ኃይል አለው ነው የተባለ። ስለዚህ የህይወት ኃይል ስላለው ክህነቱ ብቻውን ብቸኛ የሆነ ክብሩን ይዞ ጸንቶ የሚኖር እግዚአብሔር ይመስገን። በእውነት ከሞት በላይ በበረታ በህይወት ኃይል ተነስቶ ለክህነት ተጠራ። ክህነቱ በህይወት ስጋ ላለበት ጊዜ ብቻ ሳይሆን ለዘላለም ነው። አስምሩበት። ክርስቶስ ያው ነበረ። እሱማ እንደ አሮን ልንሆን ነው እኮ፣ እንደ ሌዊ ክህነት ልንሆን እኮ ነው። ነበሩ ሞቱ ከለከላቸው ብለን እንዳወራንላቸው እንዴት ለክርስቶስ እንደዛ እናወራለታለን? በሞቱ በስጋው ጊዜ ብለን ካለን ስህተት ነው። እንደ መልከ ጼዴቅ ለዘላለም ካህን ነህ እያ ነው። ስለዚህ ክህነቱ በህይወት ስጋ ላለበት ጊዜ ብቻ ሳይሆን ምንድን ነው ማለት ነው? ለዘላለም ክርስቶስ ሕያው ነበረ፣ ይሞት ዘንድ አስፈላጊ ሆኖ በመገኘቱ ሞተ እንጂ። ምክንያቱም የማንን ሞት ለመውሰድ? የኔና የእናንተን የሁላችንንም ሞት ለመውሰድ። ነገር ግን የሞትን ኃይል ሰበረ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ተብሎ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደተጻፈ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞተ። ከዛ በኋላ ሞትን ድል አድርጎ ተነሳ፣ ህያ ሆነ። ዳግመኛ ግን አይሞትም። እሺ፣ የሚመጣው ሊሞት አይደለም ዳግመኛ የሚመጣው። ስለዚህም ክርስቶስ ምን ሆነ? ሊቋረጥ የማይችል ክህነትን ይዟል። ያ የትንሣኤን አካል ይዞ ሄደዋል። ያ የተዋህዶ አካልን ይዞ ሄደዋል።
ይመጣል። የኔና የእናንተ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል። የወጉትም ያዩታል። ሁሉ ነገር እንዳለ ነው በእርሱ ዘንድ። ስለዚህ ይህ ሁሉ የተነገረለት ካህን ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ በደንብ ያዙልኝ፣ የተወለደው ከይሁዳ ነገድ። ይሁዳ ከአስራ ሁለቱ ከያዕቆብ ልጆች ቅድም ታሪኩን ያመጣውላችሁ አሁን ሪፋይስ አደረግላችኋለሁ በደንብ እንድትይዙልኝ። አሁን ከያዕቆብ ልጆች ሲሆን ምን ይሆናል ማለት ነው? የሌዊ ታናሽ እንደነበር ማ ይሁዳ። እሺ፣ ቅድም ሌዊን ነው ያነሳውላችሁ። ሌዊ ስንተኛ ልጅ ነበር አልኳችሁ? ሶስተኛ ልጅ ነው። የሌዊ ታናሽ ማ ነበረ? ይሁዳ። ከአስራ ሁለቱ ከያዕቆብ ልጆች አራተኛው ነው ማለት ነው። ሌዊ ሶስተኛ ከሆነ ከዛ በኋላ ይሁዳ ነው የመጣው። የሌዊ ታናሽ ነው፣ አራተኛው ነው። እግዚአብሔር ሕጉን በሙሴ በሰጠበት ጊዜ ካህናትን ከይሁዳ ወገን እንዲሾሙ አልነገረውም። ለማ ለሙሴ አልነገረውም። ስለዚህ የክርስቶስ ክህነት ሹመት ከብሉይ ኪዳን የሌዊ ክህነት ሹመት በፍጹም የተለየ እንደሆነ በዚህ እናያለን። እግዚአብሔር ተስማምቷል? አልተስማማም? እግዚአብሔር ተስማምቷል። ቃሉን ይጥሳል ወይ? አይደለም። እግዚአብሔር ሐሳብ አለ፣ ዘላለማዊ ሐሳብ የሚባል ዘላለማዊ ሐሳብ የሚባል። ስለዚህ በዛ በዘላለም ሐሳቡ የሚሰራውን ነገር ያውቃል እግዚአብሔር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ምን ሆነ? ካህን ሆነ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። የዘላለም ካህን ስለሆነ ወገኖቼ አንቦዝን ወደ እርሱ ለመምጣት መቦዘን የለብንም። በጣም የሚገርማችሁ የካህን አገልግሎቱ በራሱ የብሉይ ኪዳንና የአዲስ ኪዳኑ እንዴት እንደሚለይ ደግሞ እናያለን። አሁን ብዙዎችን ብዙ ክርክርና ጭቅጭቅ ውስጥ የሚከተው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሊቀ ካህንነት አለመረዳት፣ የእግዚአብሔርን ቃል አለመረዳት፣ የእግዚአብሔር ቃል እጥረት ነው። ሰው ከህይወቱ ይልቅ ነገር ላይ ቶሎ የሚመጣው የሚሰማው ነገር አስቀድሞ የእውነት ቃል በውስጡ ስላልተዋሃደ ትንሽ ነገር ያስደነግጧል። በጣም ደስ የሚለው ግን እግዚአብሔር ይመስገን እኛ ይህን የመሰለ ጉባኤ ሰጥቶናል። ምንድን ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የክህነት አገልግሎት ታዲያ ምንድን ነው? አሁን በብሉይ ኪዳን እንደምታውቁት ስለ ሌሎች ኃጢአት ይዘው መግባት ነው። ስለ ራሳቸውም ስለ ሌሎችም ኃጢአት ይዘው መግባት ነው መስዋዕት። ይሄ ግን አንድ ጊዜ መስዋዕት ይዞ ገባ። ስለማ? ስለ እኔና ስለ እናንተ። ስለዚህ ይዞ ገባና ታዲያ ምንድን ነው አሁን በሰማይ በሰማይ ምንድን ነው የሚያከናውነው? ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን፣ የዘላለም ሊቀ ካህን ከተባለ ምንድን ነው እያደረገ ያለው? ምንድን ነው እሱ? አሁን ይሄ ሀሳብ ሊገባን ይገባል። ምክንያቱም ይሄ አመጣጥን ካልተረዳ ነው ሰዎች የተለማመዱት ነገር አለ። በስማ በለው በእውቀት የሚናገሩት ማለት ነው። ያ እውቀት ይገላል ተብሏል። ፊደል ይገላል ተብሏል። ያ እንዳይገለን የእግዚአብሔርን ቃል በሚገባ ከስሩ እያጠራን እያጠናን እንሄዳለን። እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት ሆፕፉሊ እንጨርሰዋለን። ይህንን ምዕራፍ ለመጨረስ እንሞክራለን። ካልጨረስነው ምንም አይደለም፣ እንቀጥላለን። ከአሁን ቁጥር 15 ላይ ቆመናል። ከቁጥር 15 ጀምሮ እንሄዳለን። እስኪ ሪቫይዝ እንድታረጉት አንዳንድ ጥቅሶችን ብታዩልኝ በጣም ደስ ይለኛል። እስከ ዛሬ ሳምንት ድረስ ፈቃዳችሁ ቢሆን አንድ ጊዜ ትይዙልኛላችሁ። መዝሙር 110 ቁጥር 4 ዝም ብላችሁ ያዟቸው። ማቴዎስ 5
ከ17 እስከ 18 እያነበባችሁ ምን አይነት አይዲያ እንዳላቸው ታላችሁ። ከዚህ ጋር አብራችሁ እንድታነቡልኝ ከቁጥር 15 እስከ 22 ድረስ ብታዩልኝ ደስ እስከ 24 ድረስ ይቅርታ፣ እስከ 24 ድረስ ሂዱልኝ። እስኪ እስከ 24 ድረስ አንበቡት እና እነዚህን ጥቅሶች እስከ 24 ካነበባችሁ በኋላ እነዚህን ጥቅሶች እያገላበጣችሁ ምን እንደሚመስሉ እዩዋቸው። ቆላሴስ ምዕራፍ 2 ከቁጥር 13 እስከ 14፣ ሮሜ ምዕራፍ 8 ከቁጥር 1 እስከ 3፣ ዕብራውያንም እንድትከልሱት ያው በክለሳ መልክ ይሆነናል የሚቀጥለው ምዕራፋችን የምናየው ነው። ግን እስኪ 8 ቁጥር 6 ላይ ያለውን ሀሳብ በዚሁ እዩት። ዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።